ማይንድ ሬኒዋል ላይ ነው ስለ ማይንድ ፓኬጅ ሆነ ትምህርት አለ ምክንያቱም አሁን ከትራንስፎርሜሽን አንፃር በጣም ትልቅ ቻሌንጂንግ እየሆነ ያለው የሚሆነው ሁሉ ጊዜ እግዚአብሔር ፓወሩ ይሰጣል ለሰዎች ሪቫይቫል ሲመጣ ሁሉ ጊዜ እናየዋለን እግዚአብሔር ኃይል ሲመጣ አሁን ሰውና እግዚአብሔር የኃይል ሳይሆን የሐሳብ መተላለፍ ይኖራል ልክ ጌታ ኢሳይያስ 55 ቁጥር 9 አካባቢ ላይ ምን ይላል ሐሳቤ እንደ ሐሳባችሁ አይደለም መንገዴ እንደ መንገዳችሁ የኔ ሐሳብ ከእናንተ በጣም የራቀ ነውና የእግዚአብሔርን ሐሳብ ካፕቸር አድርገን እግዚአብሔር ትራንስፎርሜሽን ይዞ የሚመጣውን ፕሮግራሙን ለማድረግ ያለ ኃይል አይሆንም ምክንያቱም የእግዚአብሔርን የሚያክል ሐሳብ በሰው ኃይል አይሰራም ስለዚህ ነው እግዚአብሔር በፈረስ ጉልበት ደስታው በሰው ጭና አይደሰትም የሚል ቃል አለ ማለት በሰው ጉልበት አይሰራም እሱ ላይ ቶታሊ መዝጋት አለብን we need እግዚአብሔርን ኃይል ግን ያ ኃይል ከመጣ በኋላ God is not up to entertaining us or making us manifest different revivals like that እሱ happen ያደርጋል ግን ትራንስፎርሜሽን ስናወራ beginning ያለው end ያለው process ያለው purpose ያለው ነገር ነው የምናወራው እና ሰይጣንም always up to ነው የሰዎችን አይምሮ corrupt ካረገ ምንም ነገራችን እንደማይሆን ያውቃል from the beginning ሰይጣን is up to corrupting people's mind because ሰዎች ሐሳባቸውን ነው እንጂ የሚከተሉት if you give power for ተበላሽ corrupted የሆነ አይምሮ በጣም destructive የሆነ end ነው የሚኖረው ምክንያቱም ብዙ ሰዎች unlimited የሆነ power ይዘው ግን corrupted በሆነ mind ስለሆነ እንትን የሚያደርጉት ውጤቱ ሁሉ ጊዜ ተበላሽ ነው እና አሁን እግዚአብሔር በሚቆረኝና በሚሰራበት ቀን የእግዚአብሔርን ሐሳብ ካፕቸር ማድረግ እግዚአብሔርን ሐሳብ ሰርቭ ማድረግ አለብን what's God up to እንዴት ነው እግዚአብሔር የሚሰራው እንዴት ነው እግዚአብሔር ሐሳቡን የሚገልጸው የሚለው ነገርና ትራንስፎርሜሽንን አሁን ዛሬ እስቲ ሰባብረን እንድናየው እና ኢቨንቹአሊ ግን ፎከሳችን ዙም አውት አድርገን እንድናየው አእምሮን መቀየር የሚለው ላይ ነው ምክንያቱም ከአእምሮ ለውጥ ውጪ ሌላ ነገሮች ላይ መጡ ስለሚችሉና ብዙ ስለ ትራንስፎርሜሽን ሲነሳ እንደ ምሳሌ ሊሰጠው ይሄ ነው እና አንደኛው ካተርፒለር ነው አንደኛው ባተርፍላይ ነው እና እነኚህ ሁለት ነገሮች አንድም ናቸው ሁለትም ናቸው ካተርፒለር ገና ያልተለወጠ ባተርፍላይ ነው እና ባተርፍላይ ደግሞ የተለወጠ ካተርፒለር ነው ማለት ራሱ ነው ግን እሱ አይደለም በውበትም በፋንክሽንም ባተርፍላይ የተሻለ ነው ግን ባተርፍላይ ሁሉ ጊዜ ካተርፒለር ውስጥ አለ ያ ፕሮሰስ መሄድ አለበት እንደውም አንድ ካርቱን ላይ በጣም ያስቃል ካተርፒለሩ ለባተርፍላይ ያየው man you look so great now what did you do to yourself ነገር ነው የሚለው ራሱን ነው የሚያወራው the lion king የሚለው ነው ሙቪ አይታችሁት ከሆነ ከማንነቱን ረስቶ በአንበሳ ጩኸት ራሱ በጣም ሲገር የራሱን ኢሜጅ ራሱ አይታ አንበሳ መቶ ለሲወጥና ያለና really transformation is not about being who we are not it's about becoming who we're supposed to be እና ያንን ነው እዚህ ላይ የሚያሳየው really ይሄን የመሰለ ውበት እዛኛው ውስጥ አለ ብሎ ማሰብ ይከብዳል ይሄን የመሰለ ፋንክሽናሊቲ ወይ መብረርና ላይፍን ፕሮፓጌት ነው የሚያደርጉት በተርፍላይስ ከሁለቱም አንፃር ፋንክሽናቸው በጣም ላይፍ ፕሮፓጌቲንግ ነው the other one is really a destroyer basically አደር ካተርፒለር ሳር በጣም መብላት ማጥፋት ላይ ነው ብዙ because ነው ውስጣቸው ያለውና ግን ያንን ነው ብዙ ጊዜ የምናስበውና ይሄ በጣም ሜታፎሪክ ነው actual transformation አንደኛው ቃሉ metamorphosis ነው የሚባለው አይደል meta means change ማለት ነው morphosis state ወይ form ነው እና really የለውጥ እግዚአብሔር ሲያስብ ሲያየው ለውጥን በዛ ፎርም ነው የሚያየውና ይሄ ትራንስፎርሜሽን የሚባለው ነገር እንግዲህ ምናልባት አሁን እኛ ሀገር ባዝወርድ ሆኗል ሁላችንም እንደምናውቀው ከቤተ መንግስትም ቤተ መንገድም ቤተ መቅደስም እዚህ ያለ በጣም ሰቸንተንና አንዳንድ ጊዜ ያስፈራል ፋሽን ቃል ነውና this not worry about this ግን ከእግዚአብሔር አንፃር ግን ስናየው it's timeless ነው ማለት እኛ ዘንድሮ በፋሽን የፈጠርነው ነገር አይደለም God is on the process እኛ ተኝተንም እያለ እኛ እየተበላሸንም እያለ bigger picture universal but now the spiritual realm the physical realm is a timeless agenda ለእግዚአብሔር ማንም ማስቀይረው and God is paying a lot of price to do that የልጁን ህይወት ሳይቀር ማለት ነው ምክንያቱም በሰማይና በምድር ያለውን ምን ማድረግ ነው ሐሳቡ በኢየሱስ ክርስቶስ ምን ማድረግ ነው መጠቅለል ነው ማለት በዛ በእግዚአብሔር ዲዛይን እና ፕላን ውስጥ የማይኖረው ሁሉ which is በህይወት መጽሐፍ ተጽፎ ያልተገኘው ሁሉ ወደ ምን ይላል ወደ እሳት ባህር ተጣል ማለት God is going to
make a new heaven, a new earth, a new city, Jerusalem. እንደውም የቀደመው ስርዓት ምን አድርጓል ይላል አልፏል። ምን ማለት ነው? ኒው ወርልድ ኦርደር የሚባለው አሁን እነኚህ ኒው ኤጅ ሰይጣን ቀድሞ ግሊምሱን ስለሚያውቅ የኒው ኤጅ ኦር ኒው ወርልድ ኦርደር ብለው they are trying to do that, ግን God is already finished with that and it's going to happen. ግን ይሄ ታይምለስ የሆነው ነገር ግን has to be translated in a timely fashion እና እግዚአብሔር continuously የሚሰራው ነገር አለ። ደግሞ ኤፒሶዲካሊ ሪሊዝ የሚያደርጋቸው የለውጥ ስራዎች አሉ። throughout the Bible እግዚአብሔር በስራ ላይ ነው፣ ግን አንዳንድ ዘመኖች they are different than others። ምን እንደማለት ነው? ወደ ቤታችን ስንሄድ እንሄዳለን አይደለ? we cover certain distance፣ ግን በዛ ዲስታንስ ውስጥ ክሪቲካል ፖይንቶች አሉ። ለምሳሌ ከዚህ ቤት እንወጣና ወደ 4 ኪሎ እና ወደ መገናኛ የምንሄድ ሰዎች የት ጋር እንለያያለን? እዚህ ጃንክሽኗ ላይ እንለያያለን። that's a turning point። ልክ በትራንስፎርሜሽንም ላይ ጆርኒ ያለ ተርኒንግ ፖይንትስ አሉ። አሁን ጆርኒው ታይምለስ ነው። it's going on። እኛ ከመወለዳችን በፊት እነ ጳውሎስ ከመወለዳቸው በፊት እነ ሙሴ ከመወለዳቸው በፊት እነ አዳም ከመፈጠራቸው በፊት ነው። እኛ በማይገባንና በማናውቀው ፎርም God is doing that which ከኛ ኮምፕሬሄንሽን ውጪ ነው እሱ። ግን ደግሞ እግዚአብሔር የተወሰነውን ግሊምስ ሰጥቶናል። ግን ደግሞ ታይምሊ የሆኑ ነገሮች አሉ እግዚአብሔር ተርን የሚያደርግባቸው ቦታዎች እና አንዳንድ ጊዜ እድለኝነት ነው በተርኒንግ ፖይንቱ ዘመን መኖር። ምክንያቱም there are so many dark ages for centuries even in the church. You just are a victim to that. Again, it's an exciting moment to be there when the timeless and the timely joins. juncture ላይ እንዳለን ነው የሚሰማው። that's why ሰዎች ከየትም አያመጡትም they capture something from the air እና አንዳንድ ጊዜ ከክርስቲያኑ ይልቅ ሌላው ሰው ቀድሞ ካፕቸር ያደርገዋል አይደል? ፈርዖን ከእስራኤላውያን ይልቅ ቀድሞ ካፕቸር አድርጎታል ነው ወይ ያሉት ልጆች ብሉ ልክ ሙሴ ሲወለድ ነው ያዋጅ የወጣው ወይም ሊወለድ አካባቢ why because time is coming። ያ ደግሞ ኢንሲደንታል ወይ ሙሴ ለአገልግሎት ስለደረሰ ኦልሬዲ ለአብርሃም እግዚአብሔር ነግሮታል ከ400 ዓመት በኋላ ምን እንደሚሆን ቪዚቴሽን እንደሚሆን እና ምን ለማለት ነው? there are time bound የሆኑ season bound የሆኑ ነገሮች አሉ እና we think we are on one now and now we cannot afford ይሄንንም ሉዝ ለማድረግ as we lost previous ones። ስለዚህ we have to understand transformation መጀመሪያ as a package and as a terminology። ሁላችንም እንደምናውቀው transformation is ብዙ ቃሎች እንትን ነው ላምፕ ነው። ትራንስ ማለት basically from to የሚል ነው። ትራንስፖርቴሽን ስንል is a port ነው፣ ፖርት ቦታ ነው። ትራንስፖዚሽን ስንል ትራንስፕላንት ስንል አሁን በሰርጀሪ የሆነ ኦርጋን ሌላ ቦታ ስንል ትራንስ የሚለው there must be a change to from የሚባል ነገር መኖር አለበት። static transformation የለም። transformation is dynamic ነው። the starting point and the end point has to be dynamically different whatever it is። ግን እኛ አሁን ስለ ፖርቴሽን ወይም ስለ plantation sounds or formation ይሄ essence የሚለው for nature ማለት the very nature አሁን ያለው ነገር adequate ስላልሆነም ሊሆን ይችላል፣ ስለተበላሸም ሊሆን ይችላል፣ ስላረጀም ሊሆን ይችላል። many reasons ሁሉ ጊዜ እኛ ትራንስፎርሜሽን የተበላሸ ብቻ መሆን የለበትም። የማይበቃ ነገር ሊሆን ይችላል፣ የኳሊቲ ጉዳይ ሊሆን ይችላል። ሁሉ ጊዜ ከብልሽት አንፃር ነው እኛ የምናስበው። እግዚአብሔር ያልተበላሹ ነገሮችንም ይቀይራል። ለምሳሌ ትዝ ካላችሁ በመለወጥ ተራራ ላይ the mountain of transfiguration ነው የሚባለው ኢየሱስ ክርስቶስ ሲለወጥ that was really amazing። እነዛ ያዩ ሰዎች ሁሉ እዚህ እንኖር እስኪሉ ድረስ ነው ለውጡ የሚያስጎመጀው። that was a glimpse። ጴጥሮስ ሁለተኛ ጴጥሮስ ላይ አረሳው ከገናናው ክብሩ ያ ድምጽ በመጣ ጊዜ ያየኑ ነገር እያለ እስኪያረጅ ድረስ ያልተረሳ እንትን ነው። ያ is a glimpse of what God intends for everybody። ከሙሴ ከኤልያስ ጋር ጌታ ሲነጋገር ማለት ነው። እና ያ ለውጥ የብልሽትን ነገር አይደለም የሚያሳየው። there is even more excellent የሆኑ ነገሮች አሉ፣ more unlimited የሆኑ ነገሮች አሉ። ጌታ ከተነሳ በኋላ ሲመጣ ትዝ ይላችኋል ሄዶ ምን አረገ? ንቁኝ እኔ ምን አይደለው መንፈስ አይደለም መንፈስ አካል የለውም ብሎ ያ ግሎሪፋይድ የሆነውን ቦዲ unlimited ነው ግድግዳ ይዘው is really amazing ነው። እና ይሄ ፎርሜሽን የሚለው ከብልሽት ጋር ብቻ መያያዝ የለበትም። ያልተበላሹ ነገሮችም ይለወጣሉ ወደ ተሻለ ነገር እና of course ኤሽን የሚለው ሁሉ ጊዜ ፕሮሰስ ነው የሚያሳየው which ማንወደው ነገር ነው። ድንገት ክስተት ቢሆን ነው የምንመርጠው ሁሉ ነገር፣ ግን transformation by its nature is a process።
የታይምለስነስ ቅድም እንዳልኩት ነው የእግዚአብሔር ኢተርናል ፐርፐዝ ነው ከሰው መፈጠር ጋብቻ ሳይሆን ክሪኤሽንን in the spirit realm and the natural or physical realm ሁሉ happen የሚያደርግ ነው ታይምሊነሱ ቅድም እንዳልነው ነው again ሌላው ምንድነው እሱ the inevitability of change ነው change is inevitable ማለት we might as well embrace it and not be engaged in it and now ለምሳሌ no it's not my choice to change ብንል you know that's an unchanging principle change is there እግዚአብሔር order አድርጎታል the unchanging መጥቶ ሁሉ ነገር በእግዚአብሔር አይዲያል እስኪገባ ድረስ ለምሳሌ እኛ አንለወጥም ብለን ሙጭጭ ብንል we're still changing in a negative way አይደለ አሁን ለምሳሌ ፎቶአችንን የልጅነት ምናምን ብናየው we really have changed እና ለውጥን actually ስለተቋቋምነው የሚቀር ነገር አይደለም አንድ ሰው እንደተናገረው ለውጥ what role we play in it ነው እንጂ if we play in a role አይደለም issue ማለት እየተቃወምነው እንኳን ለውጥ እኛን ይለውጠናል while it still goes on like an unchanging እንትን ሆኖ ማለት ነው ታዛቢ ነኝ ያሉ መለከተኝም ብለን እየታዘብን እንለወጣለን እኔ ትንሽ ለመሳተፍ የምንፈልገው ብንል እንላለን እኔም ፉል ኢንጌጅ ነኝ ብንል I rather lead a change ብለን ብንል ግን በለውጥ ውስጥ ያለንን ሮል እና ለውጡ በእኛ ላይ የሚኖረውን ኢምፓክት የምንወስነው አክቲቭ ኢንጌጅመንት ቢኖረን ብዙ ጊዜ ፓሲቭሊ በለውጥ ውስጥ እንትን የሚያደርጉ ሰዎች actually the most undesirable effect of change happen የሚያደርጉባቸው እነሱ ላይ any change ስለዚህ the best role to play in change is to lead change to make history ማለት ነው rather than to be a history and whether we will be a history እንሆናለን ወይ history maker እናደርጋለን there is no middle ground in that እና ለውጥ ላይ now it's a good thing to know early in life that it's good to embrace change ሌላው ምንድነው እሱ ከለውጥ ጋር ያለው ነገር the paradoxical reaction to change በሰዎች ውስጥ ያለ ለውጥ እንፈልጋለን ለውጥ እንጠላለን ለውጥ እናፍቃለን ለውጥ እንፈራለን where is that coming from on as much as we want change to happen we are obstacles to change as well the very change embrace ያደረግነው ራሱ እንላለን እና ምክንያቱም ለውጥ ለምንድን ነው የምንፈራው ብንል ወይ የምንጠላው ሪስኪ ስለሆነ it always moves us from the familiar and from the comfortable to the uncomfortable zone ነው የሚወስደን to the unknown ነው የሚወስደን ሁላችንም አሁን በሳይኪያትሪ ስንሰራ አንዳንድ ሰዎች በጣም አቢዩዚቭ የሆነ ነገር ውስጥ ይቆያሉ ምክንያቱም ምንድነው ተብሎ አንዱ የሚባለው ምንድነው ሁሉ ጊዜ the familiar is better ውጭ ያለው ሊብስ ይችላል እንደውም ተረት አለ በእኛ ከማያውቁት መልአክ የሚያውቁት አጋንንት ወይም ሰይጣን ይሻላል ለውጥ ደግሞ የሚለው ከማውቀው ሰይጣን already because I know it's already bad የማላውቀው መልአክ ይሻለኛል which is really the terror should be that way although there is some grain of truth in the terror እና ለውጥ የሚለው የተረት ሪቨርሳል ነው የሚሆነው የማላውቀው ነገር is not going to be worse than what I already know የሚል ሰው ነው ወደ ለውጥ የሚገባው እና የለውጥ ደግሞ ትልቁ ነገር ኤግዚስቲንግ ነገሩን መጥላት ላይ ብቻ ሳይሆን የሚያተኩረው ሊሆን የሚችለውን ኦልተርኔቲቭ ማየትና መናፈቅም ላይ ነውና ይሄ ፓራዶክሲካል ሪአክሽን አንዱ ኮዙ የማናውቀውን የመፍራት ነገርና የምናውቀው መጥፎም ቢሆን የመላመድ ባህሪያችን የሚፈጥረው ነገር ነው በሌላ በኩል ግን ለውጥ ላይ ምን አይነት ነገር አለ there are unchangeable things principles are not going to change ነው ለውጥ ስንል የሆኑ እግዚአብሔር ያስቀመጣቸው ፕሪንሲፕሎች አንደርስታንድ አድርገን with those complex principles maneuver አድርገን desired result እናመጣለን እንጂ we're not going to change all the principles upside down actually ለውጥ ያስፈልገበት ምክንያቱም accumulated violation of principles የፈጠረውን ሜስ ለማጽዳት ነው እና አሁን ብዙ ጊዜ ሰዎች በለውጥ ስም they poke into the unchangeable ወይም ደግሞ እንዳይለወጡ እግዚአብሔር ያስቀመጣቸው ሪፈረንሶች they want to change ለምሳሌ አንዱ ፍቺ ሙሴ ፈቀደ ተባለ አንተ ምን ትላለህ ሲሉት ኢየሱስ ክርስቶስ ምንድነው ያለው from the very beginning it was not like that ስለልባችሁ ጥንካሬ already divorce ሮንግ ሆኖ ያለ በዛው ውስጥ ደግሞ match injustice እና match ሜስ እንዳትፈጥሩ loophole ተሰራላችሁ እንጂ
from the beginning that was not it ስለዚህ ምንድነው ያላቸው መጀመሪያ ላይ አንድ ወንድ ሴትና አንድ ወንድና አንድ ሴት number is 1 አይደለ and then ጾታ ወንድና ሴት number 1 እና 1 ዱሬሽኑ ላይፍ ሎንግ ነው እንደዚህ ነበር እግዚአብሔር ያደረገው ሰዎች ምን ብሬክ አደረጉ ዱሬሽኑን ብሬክ አደረጉ ነምበሩን ብሬክ አደረጉ አሁን ደግሞ ጾታውን ብሬክ እያደረጉ የሚቀጥለው ምን ታውቃላችሁ ስፒሺስ ሁሉ አሁን there is a big movement እንስሳ ለማግባት ሰዎች በቃ እኔ like my እንስሳ አይከን ቀጥሎ ደግሞ ኮምፒውተርን ባገባስ የሚሰው እና አንዳንድ ሰዎች አሉ ራሴን ነው ማግባት የምፈልገው ምንም አይነት this huge ማለት እነኚህ ነገሮች ሲቀይ ለውጥ አይደለም ይሄ ቫዮሌሽን ስለዚህ አሁን አንዳንዴ ለውጥ የምንፈራው ሳናስበው የማይለወጠው ለውጥን ሜስ ውስጥ እንዳንገባም ስለምንፈራ ነው የዚህ ግን መፍትሄው ፍርሃት ሳይሆን ዕውቀት ነው which ones are permanent እግዚአብሔር ያስቀመጣቸው በዛ ውስጥ ነው እንግዲህ አሁን ለውጥ ሲመጣ ምንድነው እሱ የተጣሱ የተበላሹ ነገሮችንም ወደ ቦታቸው መመለስ ነው አንድ አንደርስታንድ ስላላረግናቸው ደግሞ የተጎዳንባቸው ፕሪንሲፕል they are there ለምሳሌ የኮምፒውተር ፕሪንሲፕል የላይት ኤሌክትሪሲቲ ፕሪንሲፕል was there forever ቶማስ ኤዲሰን መጥቶ አልፈጠረውም አገኘው እንጂ በለውጥ ላይ እግዚአብሔር undiscovered የሆኑ አዳዲስ ነገሮችን ኦሬዲ ግን አሉ created but uninvented ማነው undiscovered እግዚአብሔር ያመጣል ስለዚህ ምንድነው እሱ ለምሳሌ ፊታችሁ ጧጧ ስትነሱ ሁሉ ጊዜ አዳዲስ ፊት ቢኖራችሁ is not really fun አይደል ነው when you say ዲትላንት እንደዚህ ያልነበርኩ ነው አንዴ ፈረንጅ አንዴ ጣሊያን አንዴ ቻይኒዝ አንዴ ምናምን ብትሆኑ is not really difficult it is very bad አይደል ጾታችሁ በየቀኑ ቢቀያየር ልብሳችን ሁሉ መከራ ነው የሚበሉ ማለት ምንድነው የማይቀየሩ ነገሮች አሉ not going to mess with those like summer around ሰዎች ጾታቸውን ይቀይራሉ እኔ had patience እንደዛ አይነትና እንደነቢ ሁለት ልጆች የነበሩ ሰውዬ አሁን ጾታውን ሴት አድርጎ በሰርጀሪ በሆርሞን በመናምን is very difficult ትልቅ ሰውዬ ነው ግን ያው ያሳስታቸዋል ሚስተር እንትናስሉ በቃም ጀት ነው የሚሆነው transgender ነው የሚባለው ሰዎች they are getting to that በጣም zones እና ያን ለውጥ አንለው ግን ሰዎች they celebrate ያንን ነገር እዚህ አሁን ለውጥ ስናወራ እሱንም ወደ ቦታው መመለስ ነው in a way ስለዚህ basically አሁን የትራንስፎርሜሽን ፓኬጅ ነው different format ለማየት the first thing እኛ አሁን የምናየው the beginning ላይ እግዚአብሔር ከፈጠረው creation ነው ከgenesis 1 ወደ creation ነው የሚወስደው formation ነው እግዚአብሔር formless and void የነበረችው መሬት ፎርም አደረጋ ፎርም ሰጣት እና ደግሞ he put his creation እና መጨረሻ ላይ ሁሉም ነገር እጅግ መልካም ነው ብሎ ነው የጨረሰው እና የእግዚአብሔር ሐሳብ ያ ኤንድ አልነበረም that was the beginning of his creation እግዚአብሔር ለዛ creation ዓላማ ነበር and ዓላማ ምንድነው እሱ through a process of transfiguration መለኮታዊ በሆነ የሁላጤ ነው የሚሉት በጊዜም የእግዚአብሔር ኃይል እያለፈ በዛ creation ላይ ይሄ creation ወደ perfection እንዲገባ ነው እግዚአብሔር ዓላማ ግን instead of transfiguration ሰዎች ምን መረጡ transgression ማለት መተላለፍ ማለት ነው you really violate all the principles if you keep the principles የእግዚአብሔር የመለወጥ ኃይል እየመጣ ወደ perfection እንዲሄድ ነው እግዚአብሔር ሰውንም ሲፈጥረው በዛ ያ beginning ነበር ግን we don't even know how እግዚአብሔር በዛኛው መንገድ ብንሄድ ኖሮ የምንሄድበት route ሌላ ነው ግን we ምንድነው ዲራውት አደረግን ወይ ደግሞ መንገዱን ቀይረን በትራንስግሬሽን we went against what God planned ያ ነገር ደግሞ የፈጠረው ነገር ምንድነው ዲፎርሜሽን ተበላሸ ዲስቶርሽን ዲፎርሜሽን ዲስትራክሽን ነው we all know በቤተሰብ ውስጥ የተፈጠረው ነገር በወንድማማች መካከል በባልና ሚስት መካከል በኔሽን to the extent እግዚአብሔር the whole creation wiped out ማለት እስኪፈልግ ድረስ ነበረ ዲፎርሜሽን ግን እግዚአብሔር በዛ ውስጥ ነው ስለተገኙ there were people ደግሞ ለዚህ perfection ራሳቸውን የሰጡ አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎች ስለነበሩ እግዚአብሔር ሌላ ፓኬጅ ሰራ that package is transformation from deformation to perfection ማለት ነው የኦሪጂናል ፕላኑ ባይሆንም እግዚአብሔር still original intentionን ግን አልቀየረም perfection still በክርስቶስ ሞዴል አድርጎ ያመጣው ነገር ወደ perfection ነው ግን transformation how does it work እና means የሆነ የእግዚአብሔርን ፓወር ይጠይቃል የትራንስፎርሜሽን ፕሮሰስ እና we call it revival ማለት ምን ማለት ነው እንደገና ነው vive life ማለት ነው እንደገና ወደ ዲፎርሜሽን አንዱ ሞት ነው የፈጠረው ህይወት የሚሰጥ ኃይል እግዚአብሔር this is power ቀጥሎ ደግሞ እግዚአብሔር ያደረገው ምንድነው እሱ renewal ማለት የሚታደስ የተበላሸ ነገር አለ ምክንያቱም ሁለተኛ ቆሮንቶስ ላይ እንደሚናገረው እባብ በተንኮሉ
ሔዋንን እንዳሳታት ይልና የእናንተም ሐሳብ ለክርስቶስ ካለ ንጽሕና ተበላሽቶ ኮረፕትድ እንዳይሆን ማይንዳችሁ ይላልና ኮረፕትድ እና ረስትድ የሆነ የዛገውና የተበላሸውን አእምሮ ያን የእግዚአብሔር ሐሳብ በጠላትነት የሚያየውን ሐሳብ እግዚአብሔር ሪኒው ማድረግ ይፈልጋል። እንዴ ይሄ ሪኒውድ የሆነ ማይንድ ይሄንን ፓወር ተቀብሎ ፕሮግራምን እንዲፈጽም ነው። ወይስ ፕሮግራም is called what? Reformation. ይሄንን ዲፎርምድ የሆነውን ሪፎርምድ አድርጎ ወደ ፐርፌክሽን እንዲል ነውና ይሄ ፓኬጅ the bigger picture ምንድነው እሱ ያንን የእግዚአብሔር ዶሚኒየን ወይም የእግዚአብሔር ኪንግደም ሪስቶር ማድረግ ነው። እግዚአብሔር ዓላማው it's not about revival, it's not about new denomination, it's not about new movement. ሁሉ ጊዜ እግዚአብሔር አሁን ሪስቶር ማድረግ ነው። እዚህ ጋር ዲስቶርትድ የሆነ የተበላሸውን wrong way የሄደውን ነገር through a process called transformation using his power renewing people's mind and bringing this program. ይሄን ነገር ነው እንግዲህ የምናወራው እና እኛ አሁን በተለይ ፎከስ የምናደርገው renewal of the mind ላይ ነው። ሌሎቹ ነገሮች አናረግም ማለት ሳይሆን በዚህ ትምህርት ላይ በተለይ ብዙ እንትን ስለሌለ እሱ ላይ እናደርጋለን። any question ካለ ወይም reflection time ለጨርስና እናደርግ or interruption is welcome. ስለዚህ የመጀመሪያው ነገር ይሄ እሳት እንደምታዩት ፓወር ነው እና እግዚአብሔር ሁሉ ጊዜ በዚህ ሪፎርሜሽን ስራ ውስጥ ታይም ኤንድ አጌን ፕሩቭ የሚያደርገው መንፈሱ በኃይል የእግዚአብሔር ቃል ደግሞ በስልጣን የሚለቀቅበት ሁኔታ ነው እና ብዙ ጊዜ ምንድነው የምናስበው አንዱ ችግር ምንድነው እሱ ያለ ኃይል በሰው ፈቃደኝነትና ጉልበት የሚፈጠሩ ማንኛውም የተሐድሶ ስራዎች ከሰው አቅምና ከሰው ደርዝ ወይም ደግሞ ከሰው ዳይሜንሽን በላይ ሊሄዱ አይችሉም እና የፈለገ ሌላ አሪፍ ፕሮግራም ቢኖረን አሪፍ ስራ ቢኖረን we have to completely be dependent on the power of God. Any major change ስናያቸው really እግዚአብሔር የሰራባቸው የእግዚአብሔር ኃይል ነው source of strength, source of እና እዚህ ላይ እንደምና በተለይ አክት 2:3 ላይ really የእግዚአብሔር ኃይል full manifestation እና ይሄ ሪቫይቫል የምንለው ምንድነው ባጭር ቃል it's God's transformational power ለትራንስፎርሜሽን የሚሰጥ ኃይል ነው እና እግዚአብሔር ሪቫይቫልን ለሶሳይቲ አይሰጥም ወይም ደግሞ ራንደምሊ ሰዎች ለራሱ ለሆኑ ሰዎች ሊጠቀምባቸው ለመረጣቸው ኢንስትሩመንቶች ነው። in the Old Testament always እግዚአብሔር የሚያመጣው የሪቫይቫል እስራኤል ላይ አጀንዳ ያደረገ ነው። ከእስራኤል as a nation ከመምጣቱ በፊት individuals and families ላይ ነው የእግዚአብሔር ኃይል የእግዚአብሔር መንፈስ የእግዚአብሔር ሐሳብ ሲመጣ ምናየውና በአሁኑ ፎርማት እግዚአብሔር ሪቫይቫልን ለቸርች ነው የሚሰጠው። ሌሎች ሪቫይቫል የሚመስሉ ነገሮች ሊነሱ ይችላሉ ግን really የእግዚአብሔር ኃይል አይደለም። ከዛም ኃይል የእግዚአብሔር ቢሆንም ሌሎች ደግሞ አናሳ ኃይላት አሉ። ከሰውም ሊወጣ ይችላል ከጠላትም ሊወጣ ይችላል and we'll see that እና ኮምፔር እያደረግን እናየዋለን እና ይሄ ትራንስፎርሜሽን to his people ነው። የመጀመሪያው ነገር የምናየው ሪቫይቫል ማለት እንደገና ህይወት ማግኘት ነው። ቅድም ለተነጋገርነው the relevance of power for change any change it's not about ትልልቅ changes ሀገራዊ ምናምን አይደለም any change ለምሳሌ if I want to change my position from here to that chair I use some power. If I'm drained of any energy power ምናምን ነገር I cannot even move from where I am. ግን ደግሞ we're talking about moving even bigger things. And the bigger thing you move the more power you need. And the more ምንድነው እሱ spiritual የሆነ በደቁት spiritual power አሁን እኛ የምናወራው ለውጥ physical change አይደለም physical change an outcome of the spiritual change ብለን ነው የምናወራው ለዛ ኃይል ያስፈልጋል እና ያለኔ ምንም ማድረግ አትችሉም ኃይልን እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ እና ያለ እግዚአብሔር ኃይል ምንም አይሆንም። አሁን አንዱ በትራንስፎርሜሽን ላይ ከሌሎች ሰዎች የምንለየው ወይም ደግሞ ትራንስፎርሜሽንን as a package ከሚያቀርቡ ግሩፖች የምንለየው እኛ for this power for this life to revive there must be a divine power. እግዚአብሔር የመንፈሱን መንቀሳቀስና መፍሰስ መስጠት አለበት ብለን እኛ we insist and now we voluntarily make ourselves dependent on the power እና ሳናስበው ያንን ነገር እንዳንረሳ ምክንያቱም there were good programs without divine power and eventually really እኛ የምናስበው ለውጥ
መንገድና ህንፃ ላይ ብቻ የሚጠሱ ያለ ዲቫይን ፓወር ሊሰራ ይችላል እግዚአብሔር ለሰዎች within their reasonable limit በሰጣቸው ጉልበት እኛ ግን ኤተርናሊ ወይም ኢተርናሊ ያለውን ዴስቲኒ ሁሉ ሼፕ የሚያደርግ ነገር መንፈሳዊውን ዓለም ሼክ ማድረግ የሚችል ነገር ስለሆነ የምናስበው የእግዚአብሔር ኃይል ሬሌቫንስ ብቻ ሳይሆን ኢንዲስፔንሰብል ነው ማለት ምንም ያለሱ አማራጭ የለንም እና ይሄንን ለምሳሌ እንድናይ የሚያደርገን የላይፍ ጊቪንግ ፓወር ሕዝቅኤል 37 ላይ ያለው ትዝ ይላችኋል አይደለ እስራኤላውያን ማለት ሊበላሽ የሚችለው ነገር ሁሉ በተበላሸበት ጊዜ የነበረ ነብይ ነው ሕዝቅኤል አክቹአሊ 3 ጊዜ ነበር ምርኮ የተደረገው የመጀመሪያው በ605 ናቡከደነጾር መጀመሪያ ላይ ሲወራቸው ብዙ ነገር አላጠፋም he took only selected people እና ንጉስ ቀያይሮ ሄደ እነ ዳንኤል ሄዱበት ጊዜ ማለት ነው እንደገና ንጉሱ ስላመጸበት ከ9 ዓመት 7-8 ዓመት በኋላ ተመልሶ ሄደ እና ብዙ ነገሮችን አጥፍቶ እንደገና ሹምሽረት አድርጎ ወደ 10,000 ሰዎችን ማርኮ ምርኮኛ አድርጎ እንደገና ትንሽ አጥፍቷቸው ግን መቅደሱን አላፈረሰም ከተማይቱን አላፈረሰም አይ ቲንክ የሚባለው 587 አካባቢ ነው ሄደ ቢያን ጊዜ ሕዝቅኤል ከነሱ ጋር በምርኮ ሄደ ነበር በምርኮኞቹ መካከል እያለ ነው የእግዚአብሔር መገለጥ የመጣው እና ወደ ምዕራፍ 37 ምናምን አካባቢ ነው ይሄ ያለው ከዛ በፊት ወደ 30 ይመስለኛል የኢየሩሳሌምን መፍረስ ሰው ወሬ ይዞልኝ መጣ ይላል እንደውም የሕዝቅኤል አፍ ሁሉ ተዘግቶ ነበር ሰው ስለማይሰማ እግዚአብሔር ኢንተረስቲንግ ቡክ ነው ሕዝቅኤል በዛ ሞመንት ላይ ነበረ ነው እና እግዚአብሔር ምን አደረገኝ ይላል በሸለቆ ውስጥ አሳለፈኝ በዛ ሸለቆ አንፃር ደግሞ ምንድን ነበር ይላል አጥንቶች ሞልተውበት ነበር አረላ አጥንቶቹ ደግሞ ምን ሆነው ነበር ይላል ተበታትነውና ደግሞ እጅግ ደርቀው ነበርና እግዚአብሔር ክሪቲካል ጥያቄ ነው የጠየቀው ምንድነው ያለው እነዚህ አጥንቶች በህይወት ይኖሩ ዘንድ ይችላሉ ማለት ሪቫይቭ ሊያደርጉ እንደገና ህይወት ሊኖራቸው ይችላሉ ወይ የሚል ጥያቄ ነው የጠየቀው በጣም ከባድ ጥያቄ ነው የሚያከብደው ነገር ሰው ይጠይቃቸው አይከብድም አይችሉም ነው ማለት የሚጠይቀው እግዚአብሔር ስለሆነ ሊያኖራቸው ይችላል ደግሞ የስ እንዳትሉ ደግሞ አደራረቃቸውና አበታተናቸውና የተበታተኑበትና የደረቁበት ኮዝ እንዲያኖር የሚያኖር አይደለም ማን ሪሊ በእግዚአብሔር ምህረት ላይ የተመሰረተ ነው እንጂ አጥንቶቹ ዲዘርቭ ከሚያረጉት ነገር ተነስቶ የሚባል ነገር ስላልሆነ ምንድነው ያለው እስኪ እግዚአብሔር ሆይ አንተ ታውቃለህ የሚገርማችሁ ወረድ ብላችሁ ምን እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው ይላል ማለት ሪሊ ሜታፎሩ ለእስራኤሎች ነው እና ከዛ እግዚአብሔር ሁለት ነገር ይናገራል አንደኛው ነገር ለአጥንቶቹ የእግዚአብሔርን ቃል ንገራቸው ይሄ ምንድነው እሱ ሁሉ ጊዜ የመጀመሪያው ነገር እግዚአብሔር የሚያመጣው word of authority ነው ማለት የስልጣን ቃል ነው ማለት nobody can say ለአጥንቶቹ አውራ ሊላይ ይችላል except God አይደል ምን አለ ለአጥንቶቹ የስልጣን ቃል ንገራቸው prophetic declaration just tell them they are dead they are dry they are scattered all over again tell them አሁን አያችሁ አንተ ታውቃለህ ካላችሁ በኋላ እናንተ አዋቂ መሆን አትችሉም you have to follow the instruction or ሊሆን አይኖርም ብላችሁ you have to አንዳንድ ጊዜ we commit ourselves እግዚአብሔር አንተ ታውቃለህ እንልና ማወቁን ሲነግረን እንዴ አንተ አታውቅም ወደሚል እንትን ሪትሪት እናደርጋለን ግን that's what እግዚአብሔር አንተ ታውቃለህ ካልን እግዚአብሔር የሚለን ሁሉ ማለት አለብን እና ምንድነው እሱ ሰበሰባቸዋለሁ ጅማት አጥንት ስጋ ቁርበት ሁሉ አደርግባቸዋለሁ በላቸው እና እኔ ስናገር ምን ሆነ ይላል መናወጥ ሆነ አጥንት ከአጥንት ጋር ይተዋወቃል ቅልጥምና እንትን የት ቦታ ሆነ ያለ ተሰበሰቡ ይላል ከስጋ ወጣባቸው ጅማት ወጣባቸው ወደ ሰው መሰሉ ይላል እና የሚገርማችሁ ነገር how much the word of God is important የሞቱ ነገሮች የደረቁ የተበላሹ ነገሮችን ወደ ቦታቸው ይመልሳል ለዚህ ሁሉ ጊዜ እግዚአብሔር ትራንስፎርሜሽናል የሆነ ስራውን ሲጀምር ቃሉ ነው የሚመጣው even in creation the holy spirit is hovering አይደለ በውሃ ላይ ሰፎ ነበር የእግዚአብሔር ቃል ሲመጣ የእግዚአብሔር መንፈስ ያንን ወደ ህይወት ያመጣናል ከዛ ቀጥሎ ምንድነው ያለው ኦኬ ሆኑ ግን ስቲል ቅርጽ አገኙ እንጂ ህይወት አላገኙ እና ምንድነው ያለው ደግሞ አሁን ለአጥንቶቹ ተውና ለነፋስ ምን አድርግ ይላል ትንቢትን ተናገር አድሬስ ማለት ኮል እና በዚህ ሰዓት የምናየው conversation between the prophet and God that's prayer ማለት በዛ ሁኔታ ውስጥ ሆኖ engage አድርጎ ከእግዚአብሔር ጋር የእግዚአብሔርን ሐሳብ ከእግዚአብሔር ጋር conversational የሆነ engagement ውስጥ ነው ያለው እና ምን ይለዋል
ካራቱ ማዘን እንዲነፍስ ነገረው ለነፋስ ወይም ትንቢት ተናገር ይላል እና ሲናገር ነፋስ ምን መጣና ምን አረጋባቸው ይላል ገባባቸው ከዛ ምን ሆነ ይላል ታላቅ ሰራዊት ሆነው በእግራቸው ቆሙ ብሎ ያቆማል አለቀ ማለት ምን አረጉ እነኚህ ሰራዊቶች የት ሄዱ ምናምን ስለዚህ ምን ማለት ነው ሪቫይቫል እዚህ ድረስ ነው የሚወስደን ከዛ በኋላ if you don't have the next step which is the program to do what was this mighty army አንዳንድ ጊዜ ቤተክርስቲያን ውስጥ ሪቫይቫል ሲነሳ mighty army would be raised again we don't have anything else ስለዚህ ማት denominations እናቋቁማለን ማት ፕሮግራምስ እንሰራለን ማለት really we miss the link ከዛ በኋላ ያለው ግን ሪቫይቫል how it's important ማለት there's no way ለነዛ አጥንቶች ምንም ፕሮግራም ዴሊቨር ብታረጉላቸው አጥንታዊ ፕሮግራም ይሆናል እንጂ ምንም ሊሆን አይችልም ግን you can deliver some program for this mighty army you can use that army for some good end እና ሌላ የምናስበው ሪቫይቫል እንዴት ነው ቢግን የሚያደርገው ብለን ስናስብ every time አክት ላይ ስንመለከትም ለሰዓት ላይ 2 እና 3 የሙሴን ስናይም ሳሙኤል ላይ ያለውን የተበላሸ ዘመኖች ስናያቸው እነኚህ ዘመኖች በተለይ በጣም ኢምፖርታንት ናቸው ማለት እግዚአብሔር ሜጀር ሺፍት ያደረገባቸው ጊዜዎች ናቸው የኤክሶደስን ስናስብ በጠቅላላ በቦንዴጅ ውስጥ ያሉ የት ግን ትልቅ ፕሮሚስ ያላቸው ሰዎች ያንን እግዚአብሔር ለማስነሳት ወደ ሙሴ ሲመጣ always እግዚአብሔር መጀመሪያ የሚያደርገው ኢምፓወር ነው የሚያደርገው ሙሴ ፓወርለስነስ ነው የተሰማው እኔ am useless እና ማለት a powerless person delivering powerless people from a powerful enemy is impossible ማለት የሚያወጣበትም ግብጽ ፓወርፉል ነው ሊያስገባ የሚልበትም ቦታ is powerfully occupied የሆነ ቦታ ነው በመሃል ያለውም ደግሞ ጉዞ powerfully dangerous የሆነ ቦታ ነው they really need something really more powerful than that እና እግዚአብሔር ደግሞ ያደረገው ሙሴን ኢምፓወር ነው ያደረገው he gave him የገዛ ተራ በትሩን የእግዚአብሔር በትር ብሎ everything on that stuff was God's ከዛ በኋላ እና of course ከዛ በኋላ የመጣውን ነገር እናያለን almost heaven was engaged with earth አይደለም ሚራክሉ ተአምሩ ማለት ምንም ኔቸርን ዲፋይል ያደረገ ወይም ደግሞ ኦቨርራይድ ያደረገ ፓወር ነበር ዲስፕሌይ ያደረገው ግን እግዚአብሔር በዛ ውስጥ ፕሮግራሙን የሚናገር ነበር በኋላ መጣበታለን ሳሙኤል ላይም እንደዛ ነው የሳኦል የዳዊትና የሰለሞን መንግስት that's the golden age of Israel እግዚአብሔር as a kingdom operate ያደረጉበት ሶል ሞመንት ያ ነው ግን ከመሳፍንት ሜስ ውስጥ ወጣው ወደዛ ጎልደን ኤጅ ኦፍ እስራኤል የወርሺፑ የኪንግደሙ የቴምፕሉ የእግዚአብሔር even the shiny moment of Israel እስከዛሬ ድረስ ኖስታልጂክ ሆኖ የሚጠብቁት ሞመንት ያ ነውና ያንን ነገር እናያለን of course acts ላይ ያለው ነገር totally intertestamental የሆነ ማለት totally religionን ፖለቲክስን ጊዜውን ፊሎሶፊ ሁሉ ዲፋይል ያደረገ ማለት የተሰጣቸው አሳይመንት የግሪክን ፍልስፍና የሮማን ፖለቲካ የአይሁዳውያን የጦዛ ሃይማኖት ሁሉ ጥሶ የሚሄድ ነገር ነው እና really power ያስፈልጋል ያንን ለማድረግ እና really እነኚህ ነገሮች ሁሉ ተጀመሩ ይባል ኤክሶደስ ላይ እና የባርነቱ የቦንዴጁ ክላይማክስ ላይ ነበሩ ጩኸት አሰሙ ይላል ወደ ላይ ሐዋርያት እየጮሁ ነበር በአንድ ልብ the same thing with የሐና ጸሎትና በዛን ጊዜ የነበረው በጣም ዲኬደንት የሆነው እንትን ብዙ ሰዎችን ያስጨው ነበርና የዛ ውጤትም ነው ስለዚህ ሪቫይቫል እንዴት ይጀምራል ስንል there are some few who say no to the bondage of the old and who say yes to the promise of the new አይደል አሁንም we have to say no to the old and we have to say yes to the ይሄ የሚፈጥረው እንትን ምንድነው ክሬተር ወይም ደግሞ ይሄ ገደል በውስጣችን ጩኸት ነው የሚፈጥረው ይሄንን ጩኸት ወይ ጸሎት ምንድነው ኤርሚያስ ላይ 33 ላይ በግዞት ቤት እያለ ሁለተኛ ጊዜ እግዚአብሔር ቃል ላይ የሚያስመጣለት ይላል ወደኔ ጩህ እኔም እመልስልሃለሁ አንተም የማታውቀው ምን ታላቅና ኃይለኛ ነገር አሳያለሁ ግዞት ቤት እያለ ማለት በቦንዴጅ ውስጥ እያለ ታላቅና ኃይለኛ ነገር እዚህ ጋር በጣም ማለት የመጮህ ጋር ነው መጮህ ነው ጩህ ነው ማለት እሱን we should be the obvious አንዳንድ ጊዜ ነው ኖት ማናረገው ጩህ ነው የሚለው ሌላው ግን ወደ ጎን አትጩህ ወደ ጩህ ነው ወደ ላይ ጩህ ብዙ ጊዜ ችግሩ አሁን በተለይ ያለው ወደ ጎን መጫጫህ አለ ማን ነው በጣም የሚጮህ የሚለው ነው ሁሉ ጊዜ ድምጹ ልጅ ሁሉ አለ ዮሐንስ ወራለ
ግን ለኤርሚያስ ያለው ወደ እኔ ዳይሬክሽን ያለው ጮህ። በተለይ መዝሙር 107 ላይ ታውቁታላችሁ በጨነቃቸው ጊዜ የሚል ድግግሞሽ ያለው ነገር አለ። ወደ እርሱ ጮሁ ከመከራቸው ማለት ወደ እርሱ መጮህ ምሪሊ ለጮታችን ዳይሬክሽን ያስፈልገናል። ማለት ሁሉም ጮት ሪቫይቫል ያመጣል። only those cries which are upward and heavenward will bring God. ለዚህ ነው እስራኤላውያን ብዙ ተጫዋቹ ሆነዋል እርስ በርስም ሙሴን ራሱ አባረውታል ምናምን ግን when they come to cry upwards and heavenwards እግዚአብሔር ጮታቸውን ሰምቼ ምን አልኩ ይላል ወረደ። ኢሳይያስ 46 ላይ የሚገርም ቃል አለ ተራራው ዝቅ ይበል ኮረብታው ምናምን ይልና ጮህ የሚል ድምጽ ሰማሁ ይላል። እና እሱ ደግሞ ወዴት ልጮህ አለ ወዴት መጮህ እንዳለበት ገብቶ ምንድነው ምን ብዬ ልጮህ ማለት ኮንቴንቱ ወሳኝ ነው ዳይሬክሽኑ ብቻ ሳይሆን ምን ብዬ ልጮህ ሲል ምን አለው ስጋ የለበሰ ሁሉ ምንድነው ከንቱ ነው እንደ አበባ ነው ይረግፋል አይደል ያለው እንደ ሳር ነው ክብሩ እንደ አበባ ነው ሳሩ ይደርቃል አበባ ይረግፋል የአምላካችን ቃል ግን ለዘላለም ይኖራል ይልና ከዛ ቀጥሎ በጣም የሚገርም ቃል ይናገራል። እግዚአብሔርን ዲስክራይብ ያደርገዋል ተራሮችን በሚዛን ይዘነ ሰማይን በስንዝር የለካ እያለ ያላነበው መሆን በጣም ሰፊ ነገር ይናገራል። በአጠቃላይ ምን ብዬ ልጩ ሲለው ሰው ከንቱ እግዚአብሔር ብርቱ ብለህ ሁሉ ጊዜ ሪቫይቫል የሚመጣው የሰዎች ከንቱነት የእግዚአብሔር ብርቱነት በማይሻማ ሁኔታ ዲፋይንድ ሲሆን any revival ለዚህ ነው በቃ we are helpless we are empty we are useless ግን እግዚአብሔር አንተ ደግሞ አንዳንድ ጊዜ እኛም አንተም hopeless ነን ብለን ብንጮህ which is the most complaining ማለት እግዚአብሔርን ራስንም useless ማድረግ ነው complaining አንዳንድ ጊዜ ደግሞ ድልድዩን አብረን አነቃነቅ ነው በሚል ነው እኛም ጠንካራ ነን አንተም ጠንካራ ነህ የሆነ ነገር ብንሰራ ምን ይመስላል አይነት አቲቲዩድ አለ አንዳንድ ጊዜ ስናገለግል እሱም ሪቫይቫል ነው። ዮሐንስም ያለው ማን እንደዚህ ኃይል የሚታይ ማን መስሙ ነው ወይ ነብዩ ነው ወይ ማለት ነው ተሪ ማን ሲል ማንኛችንም እንደዛ ራሳችን ድምጽ ነኝ ማን ነው ድምጽ ነኝ የሚል ጨክኖ ራሱ እኔ ደግሞ ድምጽም ብላችሁ የቤተ መንግስት ድምጽ አሁን በመድረ በዳ መንገድ ጥረው እያለ የሚጮህ actually that humility and that holiness የእግዚአብሔር መንገድ በርግጥ ታረገ እና ሪቫይቫል ወደ ላይ በሚጮህ ጩኸት ብቻ ሳይሆን የጩኸቱ ቶን እና ኔቸር እና ኮንቴንቱ ራሱ እግዚአብሔርን ያገነነ ሰውን ደግሞ ያቆሰመነ መሆን አለበት። ከእግዚአብሔር ጋር አብሮ መግነን በእግዚአብሔር ጊዜ እግዚአብሔር ያረጋው እንጂ ለሪቫይቫል ግን መንገድ አይጠርግም። ዕንባቆም 1:2 ላይ ደግሞ ሌላ ከባድ ጥያቄ ይጠይቃል። እኔ ብዙ ግፍ አይቻለሁ there is so much bondage እና እኔ እጮሃለሁ አንተ አትመልስም እስከ መቼ ልጮህ? how long ነው ሪቫይቫል የሚጮኸው? how long? መልሱን የሚሰጠን መዝሙር 41 ላይ ነው። ቆይቼ እግዚአብሔርን ደጅ ጠናሁት እርሱም በእንዳለኝ ምን አረገ? ጩኸቴን ሰማ። ረግረግ ውስጥ ነበር ጭቃ ውስጥ ነበር ከዛ ወጣኝ አለት ላይ አቆመኝ አዲስ ማሪያ እስከ መቼ ማለት አንዱ የሪቫይቫል ችግሩ ሪቫይቫል ታሪ ያረጋል ማለት ልክ ዕንባቆም ላይ እንደሚለው አይዘገይም ብሏል ነበር እንዴ ስትሉ ዲሌ አያረግም ግን ታሪ ያረጋል ይላል እንግሊዘኛው ላይ ማለት አይዘገይም ግን የዘገየ ሊመስል ይችላል። እኔ በጣም የምትፈልጉት ነገር ይቆያል አይደል የማትፈልጉት ነገር ደግሞ ቶሎ ይመጣል። that's a relative sense of time ምን ለማለት ነው? እስከ መቼ የሚለው መመለሳለህ። እግዚአብሔር ከላይ እስኪመለከት እስኪጎበኝ ይላል ሰቆቃ አይመስል ምን አረጋል ይላል አይኔ ሳታቋርጥ እንባን ታፈሳለች ይችላል ማለት እግዚአብሔር እስኪመጣ ነው መጮህ ያለበት። አንኮንዲሽናሊ ነው መጮህ ያለበት። ይሄ በቃ ሌላው ከዚህ በኋላ ስለ ሪፎርሜሽን ምናምን የምናወራው ሊተካው አይችልም። ይሄ ከሌለ ምንም የለም ነው anything እግዚአብሔር አሁን በምድሪቱ ላይ እኛ እንደዛ ነው የምናስበው ደግሞ that's the truth። ሌላው ምንድነው እሱ ፓወሩ ከመጣ በኋላ ግን we have to know what to do with the power for what purpose ነው ፓወሩ የሚመጣው። ይሄ ኦክቶበር 31 1517 ማርቲን ሉተር የተባሉ መነኩሴ 95ቱን ነጥቦች ወይም ደግሞ 95 ቴሲስ የሚባሉትን በቤተ ክርስቲያን ግድግዳ ላይ
የመጡበት በጣም ብዙ ዩሮፕን ሼክ ያደረገ አክቹአሊ ክርስቲያኒቲን ወይም ደግሞ ክርስትናን ጠቅላላ ያናወጡ ነገሮች ናቸው ማለት ብዙ ጊዜ ኃይል ሲመጣልን የእግዚአብሔር ጉብኝት ሲመጣልን it's about ሪፎርሜሽን ነው ሪፎርሜሽን ደግሞ የሚመጣው ለቸርች አይደለም ለቸርችም ነው ግን ለቸርች ብቻ አይደለም የእግዚአብሔር እይታ በሪፎርሜሽን ወይ በተሐድሶ ውስጥ ቢገር ፒክቸሩ ነው ሶሳይቲን ነው ኔሽንን ክሪኤሽንን ኔቸርን ነው እግዚአብሔር እንትን የሚያደርገው ስለዚህ አሁን ወደ ትራንስፎርሜሽን ስንመጣ ከሪቫይቫል ማይንድ ሴት ውስጥ የተወሰነ ሞዲፋይድ መሆን አለበት እይታችን አይደለ እዚህ ጋር አሁን ለኝ 97 ነጥቦች ማርቲን ሉተር ያስለቀሱት ነገሮች ያያቸው ነገሮች ክርስትናን ወደ ጨለማ ውስጥ የከተቱ ነገሮች ናቸው to the extent ሰዎች የፈለጉትን አድርገው በገንዘብ መጽደቅ የሚችሉበት ሁኔታ ኢንተለጀንስ የሚባል ነገር ነው አንድ በጣም የሚገርም ታሪክ ሰሰማት ምንድነው ሰውየው እንደዚህ ይቀበላሉ ማለት ነውና አንድ ሰው በጣም ተናዶ በሚደረገው ነገር ሄደና እኔ በጣም እንትን አለኝና አሁን መክፈል ፈልጋለሁ ለክፋት ልሰራ ፈልጋለሁ ምናምን ምን ችግር አለ ምንድነው እሱ አንድ ሰው አለ በጣም ብዙ ብር ያለው እሱን ዘርፌ ገርፌ ንብረቱን መዝረፍ ነው ፈልገው ስለሱማ ይሄን ምን ያለ መስከፍሉ ከፈለና ሰውየው ራሳቸውን አስሮ ገርፎ ብሩን ዘርፎ ሄደ ሰብሳቢውን ሰውዬ አናሊስ እንደዚህ አይነት ስቶሪስ ሁሉ ነበር እና በጣም ያን ያህል የእግዚአብሔር በክርስቶስ የከፈለው ዋጋ የወረደበት ጊዜ ነበር እና አሁን እኛ ሶሳይቲ ውስጥ የምናያቸው ነገሮች ክሊርሊ ዲፋይን ማድረግ አለብን እግዚአብሔር ስለነዛ ነገሮች ምን ማድረግ ነው የሚፈልገው if God was here ይሄ ሁሉ ኃይላት is disposal ቢሆን what would he do የሚለውን ነገር ማሰብ አለብን ከቸርች ወይም ከአራቱ ግድግዳዎች ማሰብ አለብን ሪቫይቫል ዋንስ ከመጣ በኋላ it's not for our entertainment እና የጸጋ ስጦታ ውድድር እንደ idol show አይደለም we have to it's really about people who are broken ለዚህ ነው የተወደደችው የጌታን ዓመት ምን አረግዘ ለድሆች ወንጌል የታሰሩትን መፈታት ማለት it's about the people who are in bondage it's not about the people who are enjoying their freedom only እና ይሄ ለሶሳይቲስ እግዚአብሔር የሚሰጠው ነገር ነው እንዳልነው በግድም ፎርመድ ዲፎርመድ ሪፎርመድ የሚለውን አንደርስታንዲንግ መያዙ ጥሩ ነው ይሄንን ፓራዳይም እየገለባበጥን ማሰብ አለብን ፓወር ዊዛውት ፕሮግራም ምንድነው የሚፈጥረው if let's say we have all the revival then we don't have anything program wise የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ከተነሳ በኋላ ያለውን 40 ቀን ምን እያደረገ ነው ያጠፋው የሚለው ስለ እግዚአብሔር መንግስት እየነገራቸው ማለት this is የዚህ ሁሉ ዋጋ መከፈል ዓላማው is not about a new religion it's about kingdom ስለ እግዚአብሔር መንግስት ነገር እየነገራቸው ለትንሽ ሚስ አንደርስታንድ አድርገውት ነበር ከዛ ታዲያ በቅርቡ ነው መንግስትን ለእስራኤል የምትመልሰው ብሎ በጣም ዲኖሚኔሽናላይዝ አደረጉት የክሱን ዓላማ basically በእስራኤል ኮንቴክስት እንዲሆን ነው እሱ may happen ግን it's not up to you አሁን እናንተ የተሰጣችሁ ቢዝነስ ወይም ደግሞ ፕሮግራም to be a witness ይሄንን ፕሮግራም proclaimers ናችሁ you take this program to all the nations not just Israel አይደል ያላችሁ ከኢየሩሳሌም ቢጀመርም እስከየት ነው እስከ ምድር ዳርቻ ነው ኃይልን ጠብቁ ግን ያ ኃይል ሲመጣ you're going to be witnesses you're going to be a program እና ብዙ ጊዜ ፓወር ኖሮ ፕሮግራም አለመኖር የብዙ ሪቫይቫሎች ውድቀት ምክንያት ነው የብዙ እኛም ሀገር የመጡትን ሪቫይቫሎች ስናስብ አንዳንድ ጊዜ የሚቆጨው እሱ ነው የነበሩት ፓወሮችና ሙቮች በጣም ፓወርፉል ነበሩ ግን በጣም ስካንቲ የሆነ ፕሮግራም እና በጣም ቸርቺ የሆነ ፕሮግራም ነው የነበረው ለምሳሌ ያለፈውን ትልቁን ሙቭ እግዚአብሔር መንፈስ በጣም ሙቭ ያደረገበትን ከደርግ በፊት አካባቢና እስከ ደርግ ራውንድ የነበረውን ነገር ስናስብ really የለውጥ ጥማት በጣም የነበረበት ጊዜ ነው ገበሬውም ወታደሩም ወዛደሩም ተማሪው they were really hungry for a change አይደለ እና ያ የለውጥ ረሃብ በነበረበት ጊዜ የለውጥ ኃይል was there ግን አንድ አይነት ብቻ አልነበረም በቸርች ውስጥ ፓወርፉል የሆነ ሪቫይቫል ኤቭሪዌር በጣም በማይገመቱ ቦታዎች ነው ሐረር ጅማ ናዝሬት ምናምን የማይተዋወቁ ሰዎች በጣም ገጠር የሆነ ቦታ actually it's not even በእኛ ሀገር ብቻ አይደለም ግሎባሊ የነበረ ነገር ያ ፓወር ሲመጣ we really don't know what to do with it ማለት it's amazing it's enjoyable ብዙ ነገሮችን ገለባውጧል ቤተሰቦችን ሀገር ምናምን እስከ ንጉሱ ድረስ የደረሰ ብዙ እንትን ነበረው
and then of course ሌላ ደግሞ ያኛውም የለውጥ ረሃብ እየመጣ ሲመጣ አብዮት የሚባል ኃይልም ከሪቫይቫሉ ጋር ኮምፒቲቲቭ ሆኖ መጥቶ ነበር ሪቮሉሽን ይባላል ሪቮሉሽን ማለት ሰዎች ተባብረው ባለው አሮጌ ነገር ላይ በማመጽ የሚፈጥሩት በጣም ፓወርፉል ነው አብዮት አይደል አብዮት was really powerful እንደዚህ እንኳን መሰብሰብ አይቻልም አብዮት ደጅ ስላለ ማለት አብዮት has killed many thousands of people ልጆቿን ሁሉ አንዳንዴ ሲርባት ምን ታረግ ነበር አብዮት ተበላ ነበር ይባላል ግን አሁን ለምንድን ነው እሱ ሪቮሉሽኑ ሪቫይቫሉን ያሸነፈው ለመጠየቅ አለብን ተንሰስተናስ ሪቮሉሽኑ አንደኛ ነገር ኮሄረንት የሆነ ፕሮግራም ዴሊቨር አደረገ ለሰው ምን ይባላል ኮሚዩኒዝም ይባላል የተሐድሶ ፕሮግራም ኮሚዩኒዝም ነው ትክክለኛው መሬትን ለራሹ ያመጣል ወዛደሩን ነፃ ያወጣል ተማሪውን ያለመልማል አገሪቱን ያዛብባል ምናምን እየተባለ በኪነት በሬዲዮ በትምህርት ቤት በመንግስት and you name it በሚዲያ ሁሉ ወረረው ገበሬውን ምናምን እንደውም አንዳንድ ጊዜ ወደ ቸርችም ስትገቡ የጸሎት ጓድ እንትን ኮሚቴ አብዛኛው አሰራራችን ቦራዮታዊ እንዲሆን እስኪሆን ድረስ ወደ ቸርች ሁሉ ይሰረጸ ብዙ ነገር አይተናል ፕሮግራሙ was very invasive really good time እና ኪነቱን ስታወት ከቀበሌ እስከ ነጥላውን ገሰስ የደረሰ ኢንጌጂንግ ነበር ትምህርቱ ከመሰረተ ትምህርት እስከ መሰረተ ኮሌጅ ድረስ ማለት ምንድነው እሱ ያንን ነገር እኛ ግን ሪቫይቫሉን በቃ እርስ በርሳችን ነው እንትን ያደረግነው እንደውም አንዳንድ ሰዎች ሲታሰሩ ክርስቲያኖች ቃልዮት ወይም ሎንጌል ወይም ማሰካናይስ መሰረተ ሲሆኑ አንዱ ኖ መንፈስ ቅዱስ ሳላ ይናገሩ መስዋል ላይ ውስጥ በዛ ሌቭል እንኳን ኮመን ፕሮግራም አልነበር ያኛው ደግሞ ይሄም ብሎ ከልቲክ ነው እንትኑ ዋን ኦሪጂናሉ that's much how much እንትን ግን የምንድነው እሱ የፕሮግራም እጦት ነው power without program destructive ነው or ደግሞ waste of እንትን ነው program without power በጣም ብዙ ሀገሮች አሉ ኃይለኛ የክርስቲያን እንትን ያላቸው እንትን ለማለሳን ቆጣቆጣ ግን በኢትዮጵያ ኦርቶዶክስ there is a lot of ብታዩት በግዝ በምን ገብታችሁ ብታዩት there's so much structure in program ግን የፓወር እጦት አንዳንድ ጊዜ it really has made the church almost a sleeping giant አይደለ it's really ስታስቡት አንዱ ምናየው የፕሮግራም almost የሙት ያህል ያደረገው የፓወር እጦት የእግዚአብሔር ፓወር ማለት ነው እና really can contrast introduction to Mekfana God empowers his people to reform society and redeem the world እግዚአብሔር ሶሳይቲ ለዚህ ነው ፍጥረት የእግዚአብሔር ልጆች ማለት ያገለጠባበቃል የሚለው በጌታ መምጣት ብቻ ያለው ሳይሆን ኤኒ ታይም በእግዚአብሔር ፉል ፕላን ስኮፕ የእግዚአብሔር ልጆች ሲገለጡ ማአት ነገር ለፍጥረት ነፃነት ይሆናል የአቦሊሽን ኦፍ ስሌቨሪ ብዙ የትምህርት እንትኖችን ሜጀር ዩኒቨርሲቲ ሳይሆን የምናውቃቸው ብዙ ሳይንቲፊክ ዲስከቨሪስ ምናምን ስናስብ የሪፎርሜሽን እና የሪቫይቫል ጋራ የሚመጡ ነገሮች ናቸው ብዙ ነገሮችን ኤግዛምፕል መስጠት ይቻላል ስለዚህ እንደ ሪቫይቫል ሳይሆን ሪፎርሜሽን ሲመጣ እግዚአብሔር ሊደርስ ያስነሳል በተለያየ ኤሪያ we have to identify respect and እንደዛ አይነት ነገር እግዚአብሔር ታይም ፍሬም ይሰጣል ማለት ሪቫይቫሉ ሲመጣ በሪፎርሜሽን የሚሰራው ነገር we have to be time conscious እና it can be 10 years 20 years intensely የሚመጣው ያንን ታይም ሪሶርስስ ይለቀቃሉ እና አንዳንድ ጊዜ እግዚአብሔር ሙቭ ሲያደርግ ማአት ሪሶርስ ሲመጣ we get distracted meansun end እናረጋውና በዛ ነገር ምን እናርግበት ብለን የሆነ ቁልል ድርጅት እናረጋዋለን it has to move ማለት ሪሶርሱ for የዛ እንትን ፈንድ ነው እግዚአብሔር የሚለቀው እና እኛም አሁን አዚባሱ when God releases a lot of resource we shouldn't be about building an empire ይባሱ የሚባል empire አይደለም it has to go for reformational program በጣም generously እና በጣም በፍጥነት የአካውንት ቢልዲንግ ላይ አይደለም እግዚአብሔር የሚሰራው ምክንያቱም ቀድመን ማወቅ አለብን አክቲቪቲዝ መኖር አለባቸው ዲፋይንድ የሆኑ ክሊር የሆኑ ሜዠረብል የሆኑ ኮላቦሬተርስ አሉ ብቻችንን አንሰራም እኛን እግዚአብሔር እዚህ እንደሚያዘጋጀን there are a lot of others እና ሪፎርሜሽን God led ነው ግን without collaborators አንሰራም እግዚአብሔር church related የሆኑ collaborators individuals እግዚአብሔር በሀብት ቢልድ ያደረጋቸው ሰዎች ሊመጡ ይችላሉ we have to identify the right collaborators and also እና ሁሉ ጊዜ ሪፎርሜሽን ላይ we have to have a result and an impact
እንዴት ነው አንድ ዛፍ በጣም ቅጠላማ ቢሆን that's nothing. It has to have a fruit result. ግን ፍሩት ውስጥ ደግሞ ሲድ መኖር አለበት ኢምፓክት ነው ማለት ፍሩት ብቻ ቢኖር ተበልቶ አለቀ ሪዘልት አለው ግን there is no impact እና it has to go to the next generation ካሁኑ ሪዘልት እና ኢምፓክትን ማሰብ አለብን በቃ ኢንዴንት ማድረግ አለብን የሚለው ነገር ማለት ነው ቢብሊካሊ የነ ዮሴፍን ኢምፓክት እና ሪዘልት አይተናል the whole ያንን ፕሪዘርቬቲቭ የሆነ ትራንስፎርሜሽን ነው በየማስበው ምክንያቱም ዮሴፍ ያን ሁሉ ዋጋ በመክፈሉ ነው ያ ጄነሬሽን ፕሪዘርቭድ የሆነ ከነበረው የድርቅ ብቻ ሳይሆን ደግሞ እግዚአብሔር እንዳሰበው የ400 ዓመት የመብዛትና የመስፋት ለሚቀጥለው ሙቭመንት ፋውንዴሽኑን የሰራው የዮሴፍ ሙቭመንት ነውና የዮሴፍ ሙቭመንት ክላይማክስ ላይ ሲደርስ የሙሴ ቻሌንጅ ሆነ ሁልጊዜ እንደዛ ነው አንድ ሰው ምን አለ the worst enemy of the current movement is the previous movement ማለት ወደ ግብጽ የገቡበት አካሄድ በጣም በክብር መሬት መርጠው ምናምን ሲወጡ ግን አንገሽግሿቸው ነው የወጡት እና don't be surprised if the previous movement can be an obstacle to the current movement that's always the case እና የሙሴ ሙቭመንት የኢያሱ ሙቭመንት ነው ወለደ ከዛ በኋላ የዳዊት በጣም አሜዚንግ ታይም ነው ዳዊት ብዙ አድርገው እዝራና ነህምያ ደግሞ የተበላሸው ነገር ስፔሊንጉን ያልክ አይደለም በእግዚአብሔር ስም ይቀበሉ anyways historically ምንድነው ሉተር ዌስሊ ሲሞርን ታውቁታላችሁ the one-eyed black slave who restored or reformed the Holy Spirit movement አሜሪካን ሀገር the Azusa Street revival ብዙ ጊዜ አውቶን ዳውን ያደርጉታል የሱን ስም ግን ነው he was a slave ሲማር እንኳን እንደዚህ ቁጭ ብሎ ነጮች ሲማሩ እሱ ደጅ ነው የሚቀመጠው በጊዜው አይፈቀድም ነጭና ጥቁር አብሮ መቀመጥ ከዛ ከቴክሳስ ወደ ካሊፎርኒያ ሙቭ አድርጎ የሆነች ቤት አግኝቶ እግዚአብሔር ተናግሮ ምንም የሚመጣ ነገር ቀና ለቤት ይሰል ያን ሴትዮ ቤት የእግዚአብሔር መንፈስ ባህል ወረደ ለመጀመሪያ ጊዜ ነጭና ጥቁር በየሀገሩ ያሉ ሰዎች እጅ ለእጅ ተያይዘው አንዱ ጉባኤ ያንን ህግ ሁሉ ያስቀየረው ትልቅ ሙቭመንት ነበር እና እነዚህ ሰዎች እግዚአብሔር ተጠቅሞባቸዋል ሂስቶሪካል እና ይሄ is not the scripture ብቻ አይደለም ሂስቶሪካሊ ማፕተን ያደረገ ነገር ነው እና ምንድነው እሱ ሪፎርሜሽን ላይ ስናስብ mountains of society and mountain of the house of God ይሄ የማውንቴን ማለት ከፍታን የመያዝ ኢሹ ነው የሪቨርሳል ኦፍ controlling the high places ነው ምክንያቱም እነኚህ high place የምንላቸው በዚህ ኢሳይያስ ላይ ያለው ነገር ስናስብ and it shall come to pass in the last days the mountain of the Lord's house ይላል mountain አንድ ነው shall be established in the top of the mountains there are so many mountains in society and shall be exalted above the hills ከማውንቴኖች በታች ደግሞ hills አሉ እነኚህ ገቨርን የሚደረገው ሶሳይቲ የሚያዝበት የሚመራበት ቦታዎች ናቸው it's not about making everybody ነውና all nations shall flow unto it ማለት ወደዚህ አንድ ማውንቴን ይፈሳሉ ምክንያቱም ምንድነው ሶሳይቲን የሚገዙ ሃየር ፕሌስ ገቨርንመንት and politics it really rules ይሄ ፓወር ያለበት ቦታ ነው religion and philosophy የሰዎች world view የሚቀረጽበት ቦታ ነው በሃይማኖት በፍልስፍና ላይ ነው ያለው እነኚህ ነገሮች እንደምናየው ተራሮች በሌላው ቦታ በሌላው ቶፖግራፊ ላይ በላይ እንደሆኑ እነኚህ ቢዝነስ and ኢኮኖሚክስ ብሌሲንግ እና ፖቨርቲን ዲፋይን የሚያደርግ ኮረፕሽንን ወይም ደግሞ ኢንቴግሪቲን ዲፋይን የሚያደርግ ቦታ ነው if you see art and entertainment that's where celebration is we're created to celebrate we're Christians or not doesn't matter እና ያ ፓወር ስላለ በውስጣችን innately የተፈጠረ ነገር ስለሆነ የአርት እና የኢንተርቴይንመንት እንትን በጣም የሰዎችን ማይንድ actually religion and philosophy የሚያመጣው ነገር ወደ ሶሳይቲ የሚያደርሱ ቱልስ እነዚህ ናቸው እነኚህ ናቸው የፈለጉት ማለት እነኚህ ክህደትን ካመረጡ it doesn't matter how revived you are your idea is dead where you are ሌላ ደግሞ ፓወርፉል ቱል ያለው ሚዲያ and communication ኢንፎርሜሽን ኮንትሮል የሚያደርገው ይሄ ነው ይሄኛው ለኢሞሽናችን ስፒክ ያደርጋል ያኛው ለማይንዳችን ስፒክ ያደርጋል እና ሁለቱ they are the middlemen መሃል ላይ ያሉት እነሱ ናቸው whatever ላይ happen ቢያደርግም ለዚህ ነው government always media እና አርትን አይለቅላችሁ entertainmentን they really see አንድ ሰው ዘፈን ቢያወጣ ይታሰራታል ምክንያቱም they know how አንድ ፈላስፋ እንደፈለገ መንገድ ላይ እየለፈለፈ ቢሄድ ያን ያህል ብዙ አይጨነቁም ዳንዴስ ስለዚህ ምን አለ ከታች ኤጁኬሽን and ሳይንስ አለ ፋሚሊ እና ሜሬጅ አለ እነኚህ ደግሞ the bedrock ናቸው
really mind mold የሚደረግበት ኤሪያ እና ስለ ሪፎርሜሽን ስናስብ እነዚህ እንግዲህ mountains there are many hills ደግሞ አሉ ኮረብታ የሆኑ በእነኚህ ስር እንትን የሚሉ we cannot list them all ግን በዚህ ላይ ነው እንግዲህ የእግዚአብሔር የኪንግደም ቫልዩ ኢንፍሉዌንሱን እንዲታይ ነው ይሄኛው ሪቫይቫል የመጣው እዚህ ላይ ያለውን spiritual forces የመገልበጥ ብቻ ሳይሆን ደግሞ እዛ ውስጥ ያሉትን አይዲያስ የእግዚአብሔር ሐሳብ governing rule እና governing idea እንዲሆን ማድረግ ነው ምንድነው የሚፈጠረው ያ መሬት መቼም ሁሉ ተሽከረከራለች በዛ ላይ mountains of society ያሉ ከቅድሙ ይልቅ ሌቭል ይሆናሉና there is this one big mountain that ሁሉንም ነገር govern የሚያደርግ which is we call the mountain of the house of God ስለዚህ እነዚህ ነገሮች አይጠፉም ይኖራሉ ፖለቲካም ይኖራል አይገዳማኛ አይሆንም መሪው ግን በእግዚአብሔር value በjustice በrighteousness ምን ይሆናል influenced ይሆናል same thing with religion and philosophy እስልምና ይኖራል ክርስትና ይኖራል ክህደትም ይኖራል ግን the ruling እንትን የእግዚአብሔር እንትን ይኖራል ማለት ነው all those things ሚዲያው ላይ ሁሌ ዘፈን አይዘፈን መዝሙር ብቻ እናደርገውም ግን it doesn't rule people's mind ይኖራሉ ዘፋኞቹ ግን shadowed ናቸው they don't govern the society marriage እና family homosexuals ሊኖሩ ይችላሉ ግን noisy ሆነው ፖሊሲውንና የሰውን ላይፍ ስታይል እና የጀነሬሽኑን ሼፕ አደረገ just stays on the background ማለት ነው of course ይሄኛው ነገር ብዙ የምናወራው ነገር ነው ሪኒዋል ላይ በቃ እግዚአብሔር ለትራንስፎርሜሽን በሰዎች አእምሮ ላይ የሚሰራው ፕሮሰስ ነው ሪኒዋል ይሄ በጣም በሰፊው ብዙ ሳምንታት ወስደን የምናየው ነገር ይሆናል we have to again ነው renew ምክንያቱም ተበላሽቷል ኮረፕትድ ሆኗል ሌላ ሐሳብ ኢንተርቴን አድርጓል ከእግዚአብሔር ሐሳብ ጋር ተቃራኒነት አለው the power of ideas and thoughts over wills and ways ኢሳይያስ 58 ቅድም ላይ እንዳልኩት ሐሳብ መንገድን ይወስናል ሰው የሚያስበውን ነው የሚሆነው እና ሐሳቤ ከሐሳባችሁ ስለተለያየ መንገዴ ከመንገዳችሁ ይለያያል ሁሉ ጊዜ የምናስበው ነገር ምንድነው እሱ it's about ideas everything was an idea once upon a time including us ታምናላችሁ አይደል እኛ ራሳችን ሐሳብ ነበር በወላጆቻችን በእግዚአብሔር መሉ እና ይሄ ሴልፎን ኮምፒውተር ቤት ኢቫሱ whatever was an idea is very powerful ብዙ ጊዜ አንደርስታንድ ማናረጋው ideas are things ነገር ናቸው አይዲያዎች ለዚህ ነው እግዚአብሔር ሐሳብን ነው የሚመዝነው ሐሳብ በጣም ፓወርፉል ሐሳብ ደግሞ ማይንድ ያለው ሁሉ የሚያፈልቀው ነገር ነው የሚቀበለው ነገር ነው የሚቀይረው ነገር ነው we generate reproduce ብዙ ነገር እናደርጋለን ሐሳብን ግን የእግዚአብሔር ሐሳብ አለ የሰይጣን ሐሳብ አለ የሰው ሐሳብ አለ እና the key tool for transformation is already corrupted ባለፈው እንደተናገርኩት ቅድም እንደተናገርና has become antagonistic with God ስለዚህ እግዚአብሔር ፓወር ቢልክ ፕሮግራም ቢልክ ከተቃራኒ ማይንድ ጋር you cannot work ሁለት ሰዎች ካልተስማሙ አንድ ላይ ይሄዱ አይችሉም ይላል አሞጽ ላይ ስለዚህ ምን ማለት ነው እግዚአብሔር አሁን አይምሮአችንን ካልቀየረው አንደኛ ላይገባን ይችላል እግዚአብሔር የሚፈልገው ነገር ሁለተኛ ነገር ገብቶንም እንቢ ልንል እንችላለን በተለይ እንድናይ የምፈልገው ይሄ ካርናል ማይንድ እና ስፒሪቹዋል ማይንድ ይባላል ሮሜ 1 ላይ ትዝ ይላችኋል እግዚአብሔር ለማወቅ ባልወደዱት መጠን ለማይረባ አእምሮ ማለት ዲፕሬቭድ ለሆነ ሪፕሮቤት ለሆነ ማይንድ አሳልፎ ሰጣቸው ይላል ባይብል ያለ ቢኖር ይሄ የማይረባ አእምሮ እግዚአብሔር ለማወቅ ይላል ሮሜ 1:28 ላይ ባልወደዱት መጠን እግዚአብሔር የማይገባው ያደርጉ ዘንድ ለማይረባ አእምሮ አክቹአሊ ሮሜ 1 ላይ የማይረባ አእምሮ ዲስክራይብ ሲያደርገው ምን ይላል አሳልፎ ሰጣቸው ይልና አመጻ ሁሉ ግፍ መመኘት ክፋት ሞላባቸው ቅናት ነፍስ መግደል ክርክር ተንኮል ክፉ ጠባይ ተሞሉ የሚያሾካሹኩ ሐሜተኞች አምላክን የሚጠሉ የሚያንገላቱ ትዕቢተኞች ትምክህተኞች ክፋትን የሚፈላልጉ ለወላጆቻቸው የማይታዘዙ የማያስተውሉ ውል የሚያፈርሱ ፍቅር የሌላቸው ምሕረት ያጡ ናቸው የሚያረጉ ሞት ይገባቸዋል እያሉ ከእነዚህ ጋር ይስማማሉ እንጂ አድራጊ ብቻ አይደሉም ይላል ማለት really depraved mind ማለት ይሄን የሚያደርግ ማለት ነው እና there is no way እንደዚህ አይነት አይምሮ ከእግዚአብሔር ጋር ሊሰራ It's impossible ማለት God cannot cooperate and work with this kind of mind ስለዚህ ይሄንን ሪፕሮቤት የሆነው ማይንድ ደግሞ ጳውሎስን አይሁድም አሕዛብም የእግዚአብሔር ክብር ጎሏቸው ወደ እግዚአብሔር አይነት ስቴት ውስጥ ገብተዋል እና ሪደምፕሽን ያስፈልጋቸዋል እና ሮሜ 8 ላይ ሄዳችሁ ስታዩ የሚናገረው ነገር ምንድነው እሱ ቁጥር 5 ላይ ካራ ጀምሮ ብታዩት እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ፈጽመን ኃጢአትን በስጋ ኮነን ብሎ እንደ ስጋ ፍቃድ የሚኖር የስጋን ነገር ያስባሉ እንደ መንፈስ ፍቃድ የሚኖር የመንፈስን ነገር ያስባሉ really
is about ፈቃድ ነው የሚሆነው መጨረሻ ላይ አስተሳሰባችን እና ምንድነው የሚለው ስለ ስጋ ማሰብ ሞት ነው ስለ መንፈስ ማሰብ ግን ህይወትና ሰላም ነው ይሄ አሁን እኛ ማሰብ ሲል አማርኛው ላይ ድርጊት አድርጎ ነው የሚያወራው really እንግሊዘኛው መጣ to be carnally minded is dead ነው to have a carnal mind ማለት ነው to be spiritually minded is peace and life to have a spiritual mind ስለዚህ አሁን የማይንድ ሪኒዋል ስንል ከካርናሊቲ ወደ ስፒሪቹዋሊቲ ማምጣት ነው ምክንያቱም እዚህ ጋር የሚነገረው ምንድነው ስለ ስጋ ማሰብ ሞት ነው ስለ መንፈስ ማሰብ ግን ምንድነው ይላል ህይወት ነው ካለ በኋላ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው ማለት ካርናሊ ማይንድ መሆን is enmity with God ነው እና አሁን ማይንዳችን መቀየሩ የእግዚአብሔርን ሐሳብ ኢንተርቴን ማድረግና ከእግዚአብሔር ጋር ኮምፓቲብል እና ሲንክሮናይዝድ የሆነ አስተሳሰብ እንዲኖረን ነው እግዚአብሔር የሚፈልገው ይሄን ደግሞ በግልጽ የምናየው ሮሜ 12 ምዕራፍ ቁጥር ስንት ላይ ነበር 2 ላይ ምንድነው የሚለው ባይብራችሁ አለ የእግዚአብሔር ፈቃድ ይላል እርሱ ምን በጎ ደስ የሚያሰኝና ፍጹም የሆነው ነገር ምን እንደሆነ ታውቁ ዘንድ ባይብራችሁ መታደስ ተለወጡ እንጂ አሁን ምንድነው የእግዚአብሔርን ፈቃድ ፈትናችሁ ማወቅ እንድትችሉ ነው የሚለው be transformed ማ እናንተ how by the renewal of your mind renewed ሲሆን ወለኛ ትራንስፎርሜሽን ሜን ኢንፑት ነው ያለው ምክንያቱም የእግዚአብሔርን ፈቃድ እንኳን ለማወቅ እንኳን we need a transformed mind ብቻ በቃም ግን ወሳኝ ስቴፕ ነው ኤፌሶን ላይ የሚለው ባለማወቃቸው ጠንቅ በልባቸው ደንዳናነት ጠንቅ ከእግዚአብሔር ህይወት ርቀው ደንዝዘው ምናምን እያለ ይቀጥላል አለማወቅ ኢግኖራንስ ነው የልብ ድንዳኔ ደግሞ አሮጋንስ ነው እና really የአይምሮ ብልሽት ኢግኖራንስ እና አሮጋንስ የሚያመጣው ነገር ነው እና እግዚአብሔር ከኢግኖራንስም ከአሮጋንስም እንድንወጣ ነው አንዳንድ ሰዎች እናቃለን እያሉ ደንቆሮን ይላል ይሄ ኢግኖራንስ ላይ አሁን ይችላል ፎርም ኦፍ አሮጋንስ ነው የሚለው ማለት የልብ ድንዳኔ ይለዋል እና እንዴት ነው እሱ አይምሮአችን የምናንደሰው ዛሬ የምናገረው ነገር ምንድነው እሱ አንደኛ ነገር ምን እነሱን የማናውቀው ነገር ማደስ አንችልም ፒሪየድ ማለት there is no way መኪናችን ጋራጅ የምንሰጠው ገንዘብ መክፈል ስለምንፈልግ ሳይሆን ስለማናውቀው ነው the person who knows can አይደለም እንጂ ብዙ መኪና የሚያውቁ ሰዎች ብዙ ነገር ራሳቸው ቤት ነው የሚሰሩት አሁን ዘሬ እንደዛ ነው የሚያደርገው እኔ ላለው ይገኝ anyways ማለት really አንዱ የምናደርገው through the weeks we really want to understand what's the mind ምንድነው እሱ አይምሮ ምንድነው mind ምንድነው ሌላው ነገር ደግሞ ስላወቀ ነው ይታደሳል ማለት አይደለም መኪና ምን እንደተበላሸ ማወቅ አንድ ነገር ነው ገብቶ ደግሞ ጎርጉሮ ያንን ነገር ማለት ምንድነው እሱ ዲሲፕሊንስ አሉት we really work on those disciplines ማይንዳችንን ቀይሮ ስለዚህ ዛሬ ብዙ አላወራም ስለሱ መጨረሻ ነገር እንጨርስ ስለዚህ ይሄ ዛሬው ላይ ይሄ ላይ የምናወራው ብዙ ነገር የለም ይሄ ሪስቶሬሽን ነው ማለት መጨረሻ ላይ እነኚህ ነገሮች እግዚአብሔር አይምሮአችንን ቢቀይር ፕሮግራሙን ቢነግረን ፓወሩን ቢሰጠን እግዚአብሔር ሐሳቡን የኪንግደሙን ፐርፐዝ ሪስቶር ማድረግ ስለሚፈልግ ነው ይሄ ግርማ ጠቡን ማለት ሪሊ ቫልዩስ ነው ሪስቶርድ የሚሆነው አሁን እግዚአብሔር ኪንግደሙ ሲያድስ ትልልቅ ህንጻ መስራት መንገዱ አይደለም ያ የእግዚአብሔር የኪንግደሙ ቫልዩ የሂዩማኒቲ ነው የሚያሳየው እግዚአብሔር ሪሊ ፈቃድህ ምንድነው ያለው በሰማይ እንደሆነ ይሄ የጎሉ ነው ትራንስፎርሜሽን የእግዚአብሔርን ኪንግደም ቫልዩ ሪስቶር ማድረግ ትራንስፎርሜሽን ሁሉ is not from ትልቁ ነገር ኪንግደም ላይ ምን አለ የእግዚአብሔርን ዶሚኒየን የእግዚአብሔርን ቫልዩ የእግዚአብሔርን ዊል እና የእግዚአብሔርን ኦርደር ነው ማየት የምንፈልገው በሰዎች መካከል ደግሞ መጨረሻ ላይ ሀፕን የሚያደርገው ይሄ ነው ራእይ ላይ ሄዳችሁ ታዩ ማቴዎስ ላይ ምን ይላል ጸሎቱን ሲያስተምራችሁ መንግስትህ ትምጣ ፈቃድህ ልክ በሰማይ እንደሆነች በምድር ትሁን መንግስት የማናትና ያንተ ናትና ጌታውን በጊዜ ሰብክ የነበረው ስለ መንግስት ነው የእግዚአብሔር መንግስት ቀርባለች ይያለ ስለዚህ ምንድነው እሱ የሆነው ምንድነው እዚህ ጋር ኪንግደም በሚገርማችሁ ነገር ጴጥሮስ ላይ እናንተ ለእርሱ የተለየ ወገን የንጉስ ካህናት ይላል ግን ዘጸአት ላይ ነው የጀመረው እሱ ዘጸአት ላይ ምን ይላል ለእርሱ ምንድነው የካህናት መንግስት እንድትሆኑለት ማለት እስራኤልን ሲመርጥ ሞዴል ለማድረግ ነው this is the kingdom I want ግን እነሱ ገና ትንሽ ሳይሄዱ መሬቱን እንዳገኙ ገና ሪሶርሱ ሲመጣ ሌላ ንጉስ ሰው እንፈልጋለን አሉና ሳሙኤል ከፋው ይላል እግዚአብሔር ማለት ተዋቸው አንተ እኮ እንደራሴ ነው የናቁት ማን ነው አለ እኔ ነው ማለት እግዚአብሔር የሚነክስበት ቫልዩዎቹ የሚገኑበት ማለት ነው ይሄን ነገር ጴጥሮስ የሚደግመዋል ራእይም ላይ ደግሞ የመንግስት ንጉስና ካህናት እንዲሆኑ ብሎ እግዚአብሔር ያን ሐሳቡን አይለቀው ዘጸአት ላይ ያለው ጴጥሮስ ላይ ያለው ራእይ ላይ እንደገና ተመልሶ ምን ያደርጋል ይመጣል ስለዚህ ይሄንን ነው የምናስበው really በየትበት ቦታ ሁሉ የእግዚአብሔርን ዶሚኒየን በፋሚሊ ኮንቴክስት በኢንዲቪጁዋል ኮንቴክስት በኔሽን ኮንቴክስት ዶሚኒየን values will in order ማለት ነው
የመጨረሻ ስላይድ ስለሆነ እየጨረስን ሎርድ አሉት ሐዋርያት ሥራ እዚህ ላችኋል አይደለ will though at this time restore again the kingdom to man to Israel. No, I'm going to restore the kingdom to God. እነሱ በእስራኤል ጠበብ አድርገው ነው የሚያስቡት የእግዚአብሔር መንግስት ነው ሪስቶር የሚያደርገው ይሄ ነው በቃ የእግዚአብሔር ሐሳብ መንግስቱን በምድር ላይ ሪስቶር ማድረግ ነው ለዚህ ነው ንጉሱ በዙፋን ላይ ተቀመጠው ራእይ 1:5 ላይ ምን አለ ይላል ሁሉንም ነገር ምን አደርጋለሁ አዲስ አደርጋለሁ እንዴት ነው እሱ አዲስ ሰማይና አዲስ ምድር አዲስ ከተማ ኢየሩሳሌም አዲስ ስርዓት ይላል የቀደመው ስርዓት አልፏልና ይያልና እና ይሄ ነው ረሃባችን ይሄንን እያየን ነው ሌላው ፓወሩንም ፕሮግራሙንም ሪኒዋል ኦፍ ዘ ማይንድ የምናስበውና ኦቨርኦል በቃ ይሄ ነው እና እግዚአብሔር ኃይል የእግዚአብሔር ፕሮግራም ያው በፕሮሰስ ምን ይሰራል ለሶሳይቲ እና የእግዚአብሔር renewal towards the mind so that የእግዚአብሔር ኪንግደም በስፋትና በኃይል ስቶር ነውና ይሄንን ነው ትራንስፎርሜሽን ታይምለስ ፖል ነው በህይወታችን ውስጥ a prayer with hunger holiness and humility for revival a preparation with godly program for reformation an equipped mind with discipline for renewal and a lifestyle with kingdom values for restoration እነዚህ ነገሮች ነው የምናስበው reflection ጥያቄ ሀሳብ ስለዚህ ኔክስት ታይም ምናልባት የምንሄደው ሪሊ ማይንድ ላይ ሰፊ አንዱና ከዛ ውስጥ መጀመሪያ ይችላል ሀሳቡ ደህና ነው ፍሎ አሁን ምንድነው ይሄ በጣም too much information ነው ግን ለዛ ነው በፍጥነት ጂላ ስንገባል አሁን ዛሬ ብለና 3 ወር አለ ከዛ every week አንድ ሰዓት ተኩል እንጠቀም 12 እና 6 18 ሰዓት ቺክ 8 ሰዓት ዲስካሽን ከዚህ ሁለት ያለዚህ ስላይዶች ሁላችንም ጋር ከፈለጋችሁ ፒዲኤፍ ከፈለጋችሁ ፓወርፖይንት አዘወይ ማለት ነው